الرحمن الرحيم الحمد لله صلى الله وسلم على رسول الله وعلى آله وصحبه ومواله تودد أتوني تكبره تو يا سنة تلوزين يديكو برغم تردامي وشاتن أنه تيكو هتزين يوم سنانو أتنا عني جمران لسكها برغم أتنا في سامي درسان راتن بتقويو زارين باكروت انقال بزاتو ألين بالكام بيت حول الله جو. السلام عليكم دكتور. وعليكم السلام ورحمة الله. أما ناتشو دكتور. الحمد لله ليس ناتشو لله الحمد ياو ረመዳን አንና እንዲያለ ይሄደ ነው አወለቀ አወለቀ አላህ ምን ተቀበል በዚያርገን ይቀርውን እንግዲህ አሜን ጥያቄ ዛሬም ይትላል ጥያቄዎች መጥቷል ወደ መጀመሪያው ጥያቄ سنልፍ እንደዚህ ይላል አሰላሙ አለይኩም እንዴት ናችሁ አሱናዎች ጥያቄ ነበርኝ ባለቤቴ ጋር የተጋባ ነው ቤተሰብ መርጦልኝ እናቴንም ደስ እንዲላት በማሰብ እና አላህ መረጠልኝ እሱ ከሆነ ብዬ ነው እኔ እንጂ እኔ ብዙም ለሱ ፍቅር የለኝም እሱም እንደዛው እና የኔ ቤተሰቦች ለትዳራችን ብዙ ነገር ያደርጉልናል ያግዙናል በመሃል ልጅ ወለድን ግን እኔ ብለብስ ብኳል ብቀባሱ ምንም አይመስለው እኔ ደግሞ እንዲያደንቀኝ ወድሻለሁ እንዲለኝ ፈልጋለሁ አፋውጥቺ ብነግረውም አይገባውምና አሁን ላይ ኑሮዬም እያስጠላኝ ጭራሽ ፍችም እያማረኝ መጣ ፍታኝ ብል ወንጀል ይሆንብኛል ወይ ትላለች الحمد لله صلى الله وسلم على رسول الله وعلى اله وصحبه ومن والاه او يا ትዳርን ከሚያሳምሩ ነገሮች ማከል አንዱ መፈቃቀር መዋደድ ትዳር ትልቅ ማጣፈጫ ነው ነገር ግን ይሄን ነገር እነሱ ሳዓይ ሊያርጉና ሊጥሩና ለማምጣት ሊሞክሩ ይችላሉ ያው ይፈጥረው አላህ Subhanahu Wa Ta'ala ነው ያንን የልብ ፍቅር ቢባለው ነገር ነገር ግን ያ ነገር ከሌለ ስለሌለ ብቻ እንፋታ የሚለው ነገር ተገቢ አይደለም ወይ ደሞ ቢፈታኝ ይሻለኛል እኔ ስካላደንቀኝ እኔ ስለብስለት ደስ ካላለው እኔ መፈልገው ነገር ካላረገልኝ እንደ ውዳሴ ቆንጆ ነሽ ማሻአላ እንደዚህ ካላለኝ ቢፈታኝ ይሻላል የሚለው አስተሳሰብ ትክክል አይደለም አትዳር መድህ ብቻ አይደለም ቢኖር ያጠፍጠዋል እሱ ጥሩ ነገር ጥሩ ሰና ቢያደርግ እሷም ደሞ ለሱ ለዛ ብትለው ማከላቸው ላይ መዋደድ መፋቀር ሲኖር ትዳሩ ይበለጠ ይጣፍጣል ግን ትዳርን ለሌሎች ቁብ ነገሮችም ጭምር ነው ለሌሎች ተቃሚ ነገሮችም ጭምር ነው አላህ መሽሩዕ ያደረገው ብዙ ነገሮች አሉ ሰው ስሜት ይባል ነገር አላህ ፈጥሮበታል ስሜቱን በሐራም እንዳያውል አላህ ተዓላ በሐላል ስሜቱን የሚያሰርፍበትን ዚዋጅ ይባል ነገር ፈቀደለት واحللتم فروجهن بكلمات الله او بكلمه الله من حديث الله ان الله بغباشو تعهد قال شريعه واسقمطو يا غابتشاول الناس حلال هنا ولاچوال كالناس غا مغنانيتنا ليلو لاخيرام دبو زججت لمارق يميغزوال تدار ميبالو نغر سميتو اوالوت ودزا ودزي كميل وانجل لايم كميورق حرام لايم ندايورق ስሜቱን ሐላል ላይ አድርጎ ሐሳቡን ሰብስቦ ቤት ብሎ ሳይን ሰብስበ ብሎ ራሱንም ሰብስቦ የሚኖርበት ነገር ነው እና እንዲህ አይነት እኔ ፍቅር የለውም እና ለኔ ወይም ደሞ እኔም ደሞ ፍቅር የለኝም እና መፋታቱ ይሻላል የሚለው አካሄዱ ተገቢ አይደለም ፍቅርን የሚያመጡ ነገሮችን መስራት ይቻላል ጥሩ ጥሩ ነገሮችን በሷም በኩል በሱም በኩል ممكن ይህ ነገር ወደ መጠላላት ካደረሳቸው አሁን ሶስት ነገሮች አሉ እኔ ወይ መውደድ ወይ ደግሞ ምንም አይስም ቤት አለ መኖር ሶስተኛው ደግሞ ጭራሽ መጥላት ያንን ሰው يعني መጠላላቱ ምን ላይ ካደረሰ አላ يؤدي احدهما حق الاخر አንዱ ያንዱን حق መወጣት የማይችልበት ደረጃ ካደረሰው እሷም የሱን حق በፍጹም ማትወጣበት ሁኔታ ከመጥላት ወይ ተነሳ እሱም ደግሞ እንደዛው ከተደራረሱ እዚህ ጋር علماءዎቹ የሚጠቅሱት ነገር አለ خلع يادرغونا نكاحون
ፋስኽ ያድርጉት ያፈርሱት። ያኒ መሰለን እሱም ይላታል ይሁን ነገር ሲጭኝና በቃ ኒካሁን ፋስኽ እናርገው። ፍቺ አይደለም ይባለው፣ ፍቺና ፋስኽ ይለያያሉ። መሰለን በቃ ማህሬን ትችላለህ ትለው ትችላለች። ማህር እሱ ጋር ይቀር ማህር ካላት ማህር ትችላለህ፣ በሱ ኒካሁን ፋስኽ እናርገው ትለዋለች። ኻላዕቱኪ ይላታል መሰለን ገንዘቡን ጠቅሶ አላ ሀዘ ልማል ይሄ ገንዘብ እንደዚህ ገንዘብ ልታይልኝ ወይም ደግሞ ልሰጠሽ ወይም ማለት ልሰጪኝ በሚል ኹልዕ እናድርግ ብለው በዚህ መልኩ ፈስኽ ያደረጉና ሊለያዩ ይችላሉ። ይሄ ግን ምን ሲፈራ ነው? ሕቁቅ አንዱ ሌላኛውን ይበደሏል የሚል ስጋት ሲመጣ ወይም አንዱ ሌላኛውን ሐቅ እምቢ ብሎ ወንጀል ላይ ይወድቃል ተብሎ ከተሰጋ ወንጀል ላይ ላለመውደቅና ወንጀል ላይ ላለመጨማለቅ በዚህ መልኩ ኹልዕ አድርገው ይለያዩ ይችላሉ። ግን በቃ እኔ ለሱ ምንም ስሜት የለኝም በሚል ኒካሁን ወዲያውና ፍርሰው ወደሚለው መሄዱ ተገቢ አይደለም ነው። መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ በ0925 መጨረሻው 50 ሐውለት አሊይ ይባላለው የምልከው ጥያቄ ነው የምልከው ማለት ነው። ከቻግዴ ነው ጥያቄ። የቀስር ሶላት ንያው ምን ተብሎ ነው የሚነየተው? የቀስር ሶላት ሲባል ሶላትን አሳጥሮ መስገድ የሚለው ያው ማዕና የሚገኘው ልብ ላይ ነው። ሐሳብ ያን ነገር ማሰብ የሚባለው ነገር ልብ ላይ ያለ ነገር ነው። የግድ በምላስ መናገሩ ግዴታ አይደለም። አንድ ሰው ቀስር መስገድ ፈልጋለሁ ሲል ያ ማዕና ልቡ ላይ አለ። ያ ማዕና ማለት እኔ ሶላቴን አሳጥሬ አራቱ ረካዓ ሁለት አድርጌ የምሰግደው ሙሳፊር ስለሆንኩኝ በሚል እሳቤ ነው። ይሄ እሳቤ ንያ ይባላልና ሶላት ውስጥ ሊገባ ሲል ያንን አስቦ አላሁ አክበር ካለ ገብቷል። በምላስ መናገሩ ግዴታ አይደለም። እንደ ሙስታሐብነት ሌላ ጊዜም እንደሚነይተው ቀስሩንም በአፉ መጥቀስ ከፈለገ መሰለን ኡሶሊ ፈርድ ዙሁሪ ቀስረን ይህም ቢል ነገር ያነሳል በአፉ ማለት ነው። ግን በአፍ መናገሩ ግድ አይደለም ብለናል። ዙሁር ከሆነ ዙሁረን አሳጥሬ መስገድን ነይቻለው ነው። ይሄው ጉዳይ ልቡ ላይ እስከተገኘ ድረስ መሐሉ ንየት ልቀልብ የንያ ቦታዋ ልብ ስለሆነ ልቡ ላይ ከተገኘ የምላሱ ግድ የለም። ነቀላል ነው ማለት ነው። ከዚሁ ጋር ተያይዞ ንያ ይከብደናል የሚሉ ሰዎች ንግግራቸው ትክክል አይደለም፣ ቦታ ላይም አይደለም። ንያ ይከብደናል ምን ለመስራት ይባሉ እንዲህ መስራት ፈልግና እኮ ተነየተ በቃ እኔ የነገን ቀን ልጾም ፈልጌ ነበር፣ ግን ንያው እንዴት እንደሆነ አላወቅኩትም። ምን ስለሆነ ነው የምጾመው? መሰለኝ ባቢል ሚሳል አረፋ ቀን ስለሆነና ንያውን አልቻልኩትምና አረፋ ቀን ስለሆነ ነገ የዙል ሒጃ ዘጠነኛ ቀን መጾም አስቤያለሁ ስትል እኮ ነይታ ነው። በቃ ጉዳዩ ልብ ላይ ተገኝቷልና እስከዚህም በጣም ይከብድ ይቅድ ይግድ ከሊማ መሸም እንዳለብን ብለን ቃል በቃል ማሐፈዝ አለብን ብለን የምንጨነቅበት ጉዳይ አይደለም ለማለት ነው። አሳጥሮ መስገድን አስባለሁ ካለ በልቡ ካሰበ ይህ ነገር በቂ ነው። መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ራሂማ ከማል ከአዲስ አበባ ደውላለን ነበር በ0911 መጨረሻው 23 ሶስት ጥያቄዎች አሏት። አንደኛው ጥያቄ የእቃ ቤት ንግድ ነው የምነግደው። የኔ ጥያቄ ከዚህ ንግድ ዘካ ሳወጣ ዘካ ለሚገባቸው ሰዎች ብር ሳይሆን ሳይሸጥ የቀረውን እቃ ብሰጣቸው እንዴት ይታያል? እንደ ዑሩዱ ቲጃራ ማለት የንግድ ሸቀጥ ዘካት ብዙዎቹ ዑለማዎች የሚሉት የሚነግድበት ሲንግዱን መጀመሪያ ሲጀምር የገዛው በምንድን ነው የሚለው ነው የሚታየው። በወርቅ ከሆነ እቃዎችን የገዛው ወርቅ ነው የሚያወጣው፣ በብር ከሆነ እቃዎችን የገዛው ብር ነው የሚያወጣው። ያኔ በዲርሃም አው በዲናር ነው በተለምዶ እቃ የሚገዛው።
አይ በእነሱ አይደለም የገዛሁት ሊል ይችላል። እኔ ቀጥታ ከእናቴ ወይም ከአባቴ ወይ ከቤተሰቦች ወይም ከዘመድ ከሚወረስ ሰው የወረስኩትን ነገር ነው መሸጥ የጀመርኩት። በቃ ይህ ንግድ ቃል አድርገው ብዬ ስለዚህ በዲርሃም ገዛሁት አይደለም፣ በዲናር ገዛሁት አይደለም፣ ወይም ደግሞ እቃን በቃ ገዝቼም ሊሆን ይችላል ከተባለ አገሩ ላይ ያለውን ጋሊብ እነቅድ ከሁለቱ ነቅዶች ከወርቅና ከብር የትኛው ነው የበለጠ ራኢጅ የሆነው በብዛት ሰዎች የሚሰሩበት ተብሎ ይታይና በወርቅ ከሆነ በዲናር ከሆነ በብዛት የሚሰራው በወርቅ ወርቅ ያወጣል፣ በብር ከሆነ ብር ያወጣል። ዘካቱ ወርቅ ወይም ብር ነው የሚሆነው ነው። አሁን በአሁኑ ሰዓት ያው ሰዎች የሚያወጡት ወርቅ ሳይሆን ብር ሳይሆን ወረቀት ብር ነው የሚያወጡት ራሱ። በአንዳንድ መዝሀቦች ከዚያው ከዑሩዱ ከሸቀጡ ራሱ የዘካትን ሚቅዳር ካወጣም ይበቃል የሚል አለና በእነዚያ ዑለማዎች አባባል ይሄኛው ከእቃው ከራሱ መውጣት ይቻላል ለማለት ነው። ግን ሁሌም የምናሳስበው ነገር አለ። ምን እኔ ስራዬ ሁሉም መዝሀብ ዘንድ ትክክል ሆኖ እንዲገኝ መጣር መቻል አለብኝ። እስከቻልኩት ድረስ ሁሉም ዘንድ ትክክል የሚሆንልኝ ምን ሳረግ ነው? በወርቅ ወይም ደግሞ በብር ሳወጣ ነው። በዚያ ሂሳብ ያን የሚያክል አውጥቼ ስሰጥ ነው። የበለጠ ጥንቃቄ የተሞላበትን ነገር ብናደርግ ጥሩ ነው። ግን በአሁኑ ሰዓት ሰዎች የሚያወጡት የወረቀት ገንዘብ ነው። ወርቅ አይደለም የሚሰጡት፣ ወላ ብር አይደለም የሚሰጡት። መልካም። ሁለተኛው ጥያቄዋ እህቶቼ ከተቀመጠ አምስት የእህቶቼ ከተቀመጠ አምስት ወይም ስድስት ዓመት የሆነው ብር አላቸው እና ከዚያ ገንዘብ እንዴት ነው ዘካ የምሰጠው? እሱ ሳይሆን የምትሰጠው እህቶቿ ነው የሚሰጡት። እንግዲህ የእህቶቼ ብር ነው ያለችው እህታችን። ስለዚህ እነሱ እሷ ትነግራቸው እና እነሱ ራሳቸው ከዚያ ገንዘብ ላይ አውጥተው ዘካቱን ሚቅዳር አስበው እስካሁን የአምስት ዓመት ያለፋቸውን እንዳለ ሂሳብ አስልተው ማውጣት ይጠበቅባቸዋል። ያኒ ያው ሸርጡ ኒሳብ የሞላው ገንዘብ ሲሆን ነው። 10,000 ብር ተቀምጦ ወይም ደግሞ 5,000 ብር ተቀምጦ አምስት ዓመት የሚኖር ሌላም ከዚያም በላይ የሚኖረው በዘካት ስሌት ስናሰላው በፊዳ ሀገራችን ውስጥ በብዛት ወይም የመጨረሻው የመገበያ ገንዘብ ተብሎ የሚታሰበው የብር ገንዘብ ነው እና በዚያ ስናሰላው ወደ 595 ግራም ብር የሚገዛ የወረቀት ገንዘብ ከሆነ እና አመት፣ ሁለት ዓመት፣ ሶስት ዓመት፣ አምስት ዓመት ከተቆጠረበት እንዲህ እያለ የሁሉንም ጊዜ አስበው ዘካት ማውጣት አለባቸው። ይወክሏት እሷን እህታቸውን ገንዘቡ ያለው እሷ ጋር ከሆነ ወይም እሷ ያለችበት ቦታ ከሆነ ከዚህ ገንዘብ ላይ ይህን ያክል አውጥተሽ እንድትሰጪ ይወክለንሻል ይበሏት። 2.5% አስባ ማውጣት ነው። የሁሉንም አመት እያሰበች ታወጣለች ማለት ነው። መልካም። ሶስተኛውና የመጨረሻዋ የረሂማ ጥያቄ፣ ከዚህ በፊት ዘካ የምሰጠው ለሚገባቸው ሆኖ ግን ከቤተሰቦች ውስጥ ነበር። አሁን ላይ ለሚገባቸው ሆኖ ለተፈናቃዮች መስጠት እችላለሁ ወይ? ትችላለች። የሚገባቸው እስከሆኑ ድረስ ቤተሰብ ይሁን ከቤተሰብ ውጭ ይሁን፣ ያው ቤተሰብ ሲባል ሁለት አይነት ነው እንደ ሸሪዓዊ እይታው። አንደኛ ዘካትን ልንሰጣቸው የማንችል የማይፈቀድልን አሉ። ሌሎቹ ደግሞ ዘካትን ብንሰጣቸው የሚቻለን አሉ። እንደ አባት እናት ያሉ፣ እንደ ልጆች የራሳችን ልጆች ያሉ፣ ወይም እንደ ሚስት ያለች መሰለን ቤተሰብ ከዘካት ገንዘብ ፈቂር ናቸው ችግረኛ ናቸው ብለን ከዚያ ላይ መስጠት አንችልም። ለምንድን ነው ሲባል እኛ በዋጅብነት በግዴታነት ልንቀልባቸው አላህ ግዴታ አስቀምጦብናል። ወላጆችህን የመቀለብ ግዴታ አለብህ። ኢዛ ካኑ ፉቀራ ችግረኞች ከሆኑ አንተ የእነሱን ቀለብ መስጠት ዋጅብ ሆነብሃል። ሰርተህም ቢሆን ታመጣለህ። ልጆችህን እንደዚሁ ቀለባቸው ዋጅብ ሆነብሃል። ባለቤትህ የእሷ ቀለብ ዋጅብ ሆነብሃል፣ ግዴታ ነው። ስለዚህ ነፈቃ ወጅቦብኝ ግዴለም ከዘካት ልስጣት ማለት አይቻልም። ሁለተኞቹ አይነት ቤተሰቦች ነፈቃቸው ዋጅብ ያልሆነ ግን ዝምድና አለን፣ ቅርበት አለን። ወንድም የወንድም ልጆች ሊሆኑ ይችላሉ፣ ይሄ ልጆች እንደዚህ ያጎት ልጆች ሊሆኑ ይችላሉ።
እነዚህ ዘመድ ናቸው ፈቂሮች ከሆኑ ሙስተሂቆች ከሆኑ ዘካት ልንሰጣቸው እንችላለን። ይሄ በጥቅል معلومات ነው አጠቃላይ ሰፋ ያለ ነገር እንዲኖረን ነው። አንድ ወደ ህታችን ጥያቄ ስንመጣ እነሱ ያሉ ለተፈናቃዮች ሙስተሂቅ ናቸው መስጠት ይችላልው ወይ ትችላለች? እነዚህም በሌላ ገንዘብ ልታስደስታቸው ይችላልች ከገንዘብ ከዘካት ሌላ ባለ ለተፈናቃዮች ደግሞ የማሰባቸው እነሱ ናቸው በሚል ከዘካት ገንዘብ ብትሰጣቸው መልካም ነው። መልካም ዶክተር ወደ ተከታዩ ጥያቄ ስናልፍ አብዱል ሐፊዝ አለዊ ከጅማ አጋሮ ደውሎልን ነበር እንዴ ይላል ጥያቄውን። ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ? ጥያቄ ነበርኝ። አንደኛ ነብያችን አለይሂ ሰላቱ ወሰለም ሚዕራጅ ሲሄዱ አርሽ ላይ ወጥተዋል ይባላል። አርሽ ነው ወይስ ሙንታሃ የሚባል ቦታ ነው የሄዱት ይላል የመጀመሪያ ጥያቄው። በሐዲስ ሳቢት የሆነው የተረጋገጠው ወሰለ ኢላል ሙንታሃ የሚለው ነው ሙንታሃ ጋር ደርሰዋል የሚል ነው። አርሽን እንዳዩ ሐዲስ ላይ መጥቷል። አርሽን አይቻለሁ አርሽን ተሸከሙ መላእክቶችን አይተዋል። አርሽ ላይ ወጥቻለሁ የሚለው ግን ሳቢት የሆነ የተረጋገጠ ሐዲስ የጸና ሐዲስ አልመጣለት። ምንም እንኳን አንዳንድ አህሉ ሲየር የሚባሉት ታሪክ ወይም ሲራ የሚጽፉ ሰዎች ወይም አንዳንድ ኩቱቦች ላይ ኩቱቡል መዋሊድ ላይ ይሄ ነገር የተገኘ ቢሆንም እንደ ሐዲስ ግን የጸና ሐዲስ በዚህ ጉዳይ ይመጣል ወይ ከተባለ የጸና ሐዲስ ይመጣ የለም በዚህ ጉዳይ ላይ እና አህሰን እሳቸው አለይሂ ሰላቱ ወሰላም በገለጹት መልኩ ኢስራ እና ሚዕራጅን መግለጽ ይሻላል ያለ ጭማሪ ሳንጨምር የሌለን ነገር የጨመረን እንዳይሆን አንዳንዶች ማንዙማዎች ላይ እናገኛቸው ይሆናል። ዒባራቶች ይኖራሉ የኪታብ መዋሊድ ላይ መጽሐፍ ላይ እናገኛለን። አንዳንድ የሲራ ጸሐፊዎች ያሉት ይኖራል። ግን እኛ የበለጠ ሙአከድ የሆነውን እንያዝ ነው ትርፍ የሆነውን እንተውና ያልተረጋገጠውን እንተውና የተረጋገጠውን እንያዝ ካልን እሳቸው ሙስተዋ ድረስ እንደደረሱ وصل الى المستوى الذي يسمع فيه صريف الاقلام يا ملائكه كلوح المحفوظ لكتاباتهم سيصفو يمسمون يا قلم يا بئر قرات بميسموبت ياكل درجه عند درسوا نو النبي عليه الصلاه والسلام ينجرون ان وزي ما قدوا يتشال له ملكم دكتور ودولتنيا تيجي سنلف አላህን ስብሐነሁ ወተዓላ የውም አልቂያማ ወይንም ጀነት ውስጥ ታዩታላችሁ ይባላል እንዴት ነው የምናየው? አላህ ተዓላ ሙእሚኖች ጀነት ውስጥ ሆነው እሱ ግን ያለ ቦታ ያለ አቅጣጫ ያለ እንዴታ ያዩታል። እንዴት በማይባልበት መልኩ በተለምዶ እኛ እርስ በርሳችን ከሊ እንዴት ነው የሚሆን ነገር ገዛው ስትለው እንዴት ነው ይላል። ከለሩን መልኩን ቅርጹን ሸክሉን እንዴት ነገር ሆኖ ስነ ፍጡር ነው እንዴት የሚባለው ከይፊያ የሚባለው ነገር ፍጡር የፍጡር ባህሪ መገለጫ ነው። ያ ስለሆነ ስለ አላህ ስናወራ እንዴት አይባልም። አላህን ስለማየት ሲወራም እንዴት አይባልም። ያለ እንዴት ነው ነብዩ አለይሂ ሰላቱ ወሰለም የእስራ እና ሚዕራጅ ጉዞ ላይ ከተከሰቱላቸው አስደናቂ ነገሮች መካከል ብዙ ዑለማዎች ያነሱት ሰሃቦች ምንም እንኳን ሁለት አይነት አካሄድ ቢኖራቸውም በዚህ ጉዳይ ብዙዎቹ ሰሃቦች ይሄዱበት ነብዩ አለይሂ ሰላቱ ወሰለም አላሁ ተዓላን አይተውታል የሚለው እና ጫልይም ራሳቸው በዚህ ጉዳይ ሲናገሩ አለ ቦታ ለከይፍ አዩት አለ ሐድ ምን ተባባላላቸው አለ ቦታ ያለ ቦታ አላህ ቦታ ላይ ሳይሆን አለ ከይፍ እንዴት ሳይባል አዩት ያኒ ነብዩ አላህን አዩት አለ ሐድ ሲባል ያለ መጠን ልክ ኖሮት ሳይሆን ለምን መጠን ልክ ያለው መጣኝ ያስፈልጋል ቦታ ላይ የሚሰፍር የግድ በመጠን የሚገለጽ ነው የሚሆነው። አላህ እና ሙእሚኖችም አላሁ ተዓላ ሲያዩ አላሁ ሱብሃነሁ ወተዓላ የሆነ ቦታ ላይ ሰፍሮ ሳይሆን የሆነ ጨረቃ መስሎ ሳይሆን
ዳኖች ተዋሁም እንደሚያረጉት ኢነኩም ሰተረውነ ረበኩም የውመ ልቅያማ ከማ ተረውነ ልቀመረ ለይለተ ልበድሪ ላ ቱዳሙነ ፊ ሩእየትህ። ያኒ እናንተ እኮ አላሁ ተዓላን ታዩታላችሁ፣ ምንም ሸክ ሳይገባባችሁ አያችሁት አላህን ነው በሚለው ከማ ተረውነ ልቀመረ ለይለተ ልበድር ጨረቃ ሙሉ ሆና ስትመለከቷት ሸክ እንደማይገባባችሁ። ይሄ ተሽቢሁ ሩእያ ቢሩእያ ነው፣ ለይሰ ተሽቢሁ አልመርእይ ቢልመርእይ፣ ሩእያችንን ነው ነቢዩ ዓለይሂ ሰላቱ ወሰላም ያመሳሰሉት። ሚን ሐይሱ ዓደሙ ሸክ አመ ልመርእዩ ፈላ ዩሻቢህ፣ እኛ ስለ አላህ ነው እና የምናወራው፣ ላ ዩሻቢሁ ሸይአ ሚን ኸልቅህ። እና ስለዚህ ሙእሚኖች አላሁ ተዓላን እነሱ ጀነት ውስጥ ሆነው አላህ ግን ያለ ቦታ ያለ ከይፍ ያለ አቅጣጫ ወለይሰ በይነሁ ወበይነሁ መሳፈ አልኢማም አቡ ሐኒፋ እንደገለጹት ረዲየላሁ አንሁ ያዩታል። የረውነሁ ቢኡሚ አዕዩኒሂም ቢአዕዩኒ ሩኡሲሂም ያሉት በራሳቸው አይን ያዩታል፣ ያለ ከይፍ ያለ እንዴታ ያለ ቦታ። ወለይሰ በይነሁ ወበይነሁ መሳፈ ሱብሓነላህ። ሌላውን በምታይበት መልኩ አይደለም የምታየው፣ ላ ከማ ዩረል መኽሉቅ። ይሄ ነው እንግዲህ የተውሂድ ራሱ መሰረቱ إفراد القديم من المحدث لا. ስለዚህ لا يقاس الخالق على المخلوق من مساس الإبال له እንዲህ እንዴት ይሆናል ይላል አንዳንዱ። ምን ለማድረግ ነው ከለመደው ነገር ጋር አልሄድለት ብሎ የለመድከውን ነገር አይደለም የምናወራው፣ እኛ ስለ አላህ ነው ስለ ለመድከው ቁስ አይደለም የምናወራው። እና ቢላ ከይፍያ መርሐባ። ወደ ተከታዩ ጥያቄ ስናልፍ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ይላል። አብዱላህ ራሕመቱ ባላለሁ ከወራቤ ጥያቄ ነበረኝ። አንድ ሰው ብልቱን አውቆ በስሜት ቢነካካና የዘር ፈሳሽ ቢፈሰው ይህ ሰው ወንጀል ሰርቷል ወይ? በሸሪዓ ሕክሙ እንዴት ነው? ጀዛኩሙላሁ ኸይረን። ነዓም ሐራም ነው። ያኒ አልእስቲብና ቢየዲ ገይር ልሐሊላ ብለው ዑለማዎች ቢጠቅሱት ነው። ሓላል ከሆነችለት ሴት እጅ በስተቀር በሌላ በራሱ እጅም ቢሆን የዘር ፈሳሹን እንዲፈሰው ማድረግ ወንጀል ነው። ማዓስያ ነው፣ ወይም ማዓስል የድ ሰው በእጁ ከሚሰራቸው ወንጀሎች አንዱ ነው። ያኒ አማ ሐሊለቱሁ ከዘውጀቲሂ ወአመቲሂ ፈየጁዝ፣ ሐራም አይደለም። ባለቤቱ ብትሆን ወይ ደግሞ ሐላል የሆነችለት ባሪያ ሚልኩ ለየሚን ምንለው እንደዛ ብትሆን ሐራም አይሆንም ነበረ። አለዚያ ግን በራሱ እጅ የዘር ፈሳሹን እንዲፈስ ካደረገ ወንጀል ላይ ወርቋል፣ ማዕስያ ነው። ይሄ ሐራም ነው፣ ወንጀል ነው፣ በሸሪዓው ክልክል ነው። መራቅም አለበት ሰው ለብዙ መጥፎ መጥፎ ነገሮችን የሚዳርግ ነው። ወልዕያዝ ቢላህ። አላሁ ተዓላ ኒካሕን መሽሩዕ ያደረገው ከእንደዚህ አይነት ክልክል ነገር እንዲርቅ ነው። ያኒ ጌታችን ስብሓነሁ ወተዓላ ወለዚነ ሁም ሊፍሩጅህም ሓፊዙነ ኢላ ዓላ አዝዋጅህም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን። ያኒ እነዚያ ብልቶቻቸውን የሚጠብቁ ናቸው። ጠንካራ ሙእሚኖች፣ አላህን ፈሪ ሙእሚኖች ማለት ብልታቸውን ሚጠብቁ ናቸው ከሐራም። ኢላ ዓላ አዝዋጅህም አው ማ መለከት አይማኑሁም፣ ኢላ ዓላ አዝዋጅህም ለሚስቶቻቸው እንጂ ወይም ደግሞ ቀኝ እጆቻቸው የመለኳቸው የራሳቸው ሓላል የሆኑላቸው ባሪያዎቻቸው እንጂ። ባሪያም ሆነ ሓላል ማቱ አለች፣ ጃሪየቱ ልሙዘወጃ መሰለን አንድ ሰው ቢድራት አለቀ። ከሱ በኋላ ለሱ ሓላል አትሆንለትም፣ ስሜታዊ ነገሮች ልታደርግለት ማለት ነው። ናዓም ባሪያው ነች። የሚፈቀድለት ነገሮች አሉ፣ ትኸድመዋለች ኢላ አኺሪሂ። ነገር ግን እስከ ዳራት ድረስ ከእሷ ጋር መገናኘት አይችልም ባላላታ። እና ሸርጡን ባሟላ መልኩ ሓላል የምትሆንለት ባሪያ እንዲሁም ደግሞ ሚስቱ ካልሆነች በስተቀር ከሌሎች ሀፍረታቸውን የሚጠብቁ ናቸው አለ። ስለዚህ ከራሱም ቢሆን ማለት ነው፣ ራሱም ቢሆን ራሱን ከማርካት ወይም ደግሞ የዘር ፈሳሹ እንዲፈስ ከማድረግ የሚቆጠብ ነው ሙእሚን አላህን ፈሪ የሚባለው።
ቁርአን ላይ የጠቀሱት እነዚህ ሁለቱ ናቸው። يعني الا على ازواجهم او ما ملكت ايمانهم فانهم غير ملومين يعني ባለቤቱ ሐላል ይሁንቻ ጃሪያው አመቱሁ እነዚህ ሚወቀስባቸው አይደለም ሐላል ነችና اما ومن ابتغى وراء ذلك فاولئك هم العادون كذا الى اغن يفلغ سو بلا ملك سميتو ماركات يفلغ كونه ايه دنبر ያለፈ ወንጀለኛ መልካም የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁት ሰኞ መሰናዷችንን ነው። ጥያቄዎችን ወደ ዶክተር እያቀረብን ምላሽ እንዲሰጥባችሁ እያደረግን እንገኛለን። ላዩ ጥያቄዎች ካሏችሁ በተጠቀሱት የስልክ ጥሮቻችን በኩል ልታደርሱ እንችላላችሁ። አሁን ረፍት አድርገን እንመለሳለን። ረቃችሁ አትይበባችሁ። ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራሙ ጠይቁ ይሰኛል። ለተለያዩ ጥያቄዎች ካሏችሁ በተጠቀሱት የስልክ ቁጥሮቻችን በኩል ልትልኩልን ትችላላችሁ። የቀረቡ ጥያቄዎች አሉ፣ ወደ ዶክተር እናቀርባለን። መልካም ቆይታ ይሁንላችሁ። አሁንም ወደ ተከታዩ ከማለፋችን በፊት ከረፍት በፊት የጠቀስነው ጥያቄ ላይ አንዳንዶች ይህንን ጉዳይ ከሕክምና ጋር ያገናኙትና ብዙ ሳይድ ኢፌክቶች አሉ ለጤና ጠንቅ የሆኑ ነገሮችን ያመጣሉ እስከ ማለት ደረጃ ይደርሳሉ ነው። በርካታ ጉዳቶች አሉት ይላሉ እና እንደው ሸሪያው በዚህ በኩል ምን የሚለው ነገር አለ? እንደ ጥብ ምንኪን በተለይ ከሳይኮሎጂ ጋር የሚያያዙ ጉዳቶች አሏቸው ብለው በዚህ ጉዳይ የሚናገሩ ጠበብቶች ይናገራሉ። ሸሪዓ አንድ ነገር ክልክል ሲያደርገው ህክማ አለው። አንዳንድ ህክማዎች ሊገለጹልን ይችላሉ፣ አንዳንድ ህክማዎች ደግሞ ላይገለጹልን ይችላሉ። ብቻ አላሁ ሱብሃነሁ ወተዓላ አንድ ነገር ሲፈቅደው ሲከለክለው ዋጅብ ሲያደርገው ሐራም ሲያደርገው فيه حكمة እዚያ ላይ ህክማ አለው እና እንደ በአሁን ሰዓት እንዳሉ ያኒ ስነ አእምሮ ወይ ደግሞ እንደዚህ በዚህ ጉዳይ ላይ ተመራማሪዎች የሚያመጣው ተጽዕኖ አለ፣ ሰውየው ላይ አእምሮ ላይ የሚያመጣው ችግር አለ የሚለውን ጉዳይ ያነሳሉ። ያሉት ነገር እውነትም ይሁን አይሁን እንደ ሸሪዓ እይታ በጥቅል አላህ የከለከለው ነገር መከልከሉ ሕክማ ስላለው ነው ብለን ነው ሸሪዓ ላይ የምናነሳው። ራሱ ሲያደርገው ነው ያ ነገር ክልክል የሚሆነው። ራሱ ሲያደርገው ተመሳሳይ ነው ብዬ ነው በባለቤቱ ወይም ደግሞ ያው ይሄ የሚለይበት ነገር አለው። ያኒ መጨረሻ ላይ አንድ ሊሆን ይችላል። እዚህ ጋም ስሜቱን አረካ፣ እዚህ ጋም ስሜቱን አረካ ሊል ይችላል። ግን ፈርቅ በይነ ሃዛ ወሃዛ እንደኛ ወደ ሸሪዓ ነው የምንመለሰው። የዚህ ጉዳይ ተመራማሪዎች የሚያደርጉት የሚሉት ነገር አላቸው። ሙምኪን ከሚያነሷቸው ነገሮች መካከል አንዱ ሰውየው ከዛ በኋላ ከነጭራሹ ወደ ሚስት ማሰብ፣ ወደ ትዳር ማሰብ፣ ወደ መሳሰሉት ማሰቡላ ላይኖርበት ውስጡ ላይኖር ይችላል፣ ሊወጣ ይችላል። በቃ ሁሌ ራሱ የራሱ ሆኖ ማለት ነው እንግዲህ ራሱ በራሱ ብቻ ያረካ መሄድ ብቻ ውስጡ ይፈጠርና ብዙ ማህበራዊ ጉዳዮችም ይቃወሳሉ። ይህንን ነገር ያነሳሉ። እኛ እንደ ሸሪዓ አላሁ ስብሓነሁ ወተዓላ ስሜትህን የምታረካበትን ወይ ደግሞ የምትፈልገው ነገር ጋር የምትደርስበትን መንገድ አመቻችቶልሃል። ይሄው ሓላሉ መንገድ፣ በሓላሉ መንገድ ሂድ። ሓራሙ አላህ ስለከለከለ አትሂድበት። ሰዋኡን ዓረፍተል ሕክመተ ሚን ዛሊከ አውላ ለምን የሚለው ነገር ሰው ሊጫርበት ይችላል። አላሁ ስብሓነሁ ወተዓላ የእምሩ ቢማ የሻ ወይንሃ ዓማ የሻ፣ ከፈለገ በፈለገው ያዘረ፣ ከፈለገ ይከለክላል። ይህንን ከለክሎኛል ብሎ መራቅናል። መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። ዒሳ ማሩ ይባላል። ጎንደር ይመስለኛል፣ ምስራቅ በለሳ ሙሲት ነው የላከልን።
ዞኑን ወረዳውን እና ቀበሌውን ጠቅሷል። ማሻአላህ ጥያቄዎቹ የሚከተሉት ናቸው። አንድ ሶስት ጥያቄዎች አሉት። የመጀመሪያው ጥያቄ በዋህቢያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል። ዋህቢያ ስንል የሙሐመድ ኢብኑ አብዱል ወሃብ ተከታዮች ማለት ነው። የረሱል ሳይሆን ይሄ ነብዩ ሳይሆን አለይሂ ሰላቱ ወሰለም እነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው። እነዚህ ሰዎች በአቂዳ ጉዳይ ጅምሁሩ ሙስሊሚንን ይኸልፋሉ። ተውሂድ ብለው የያዙት የኢብኑ ተይሚያን ተውሂድ ብሎ ያሰበውን ተጅሲምን ነው። አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ? ከየት አመጣችሁት? እያለ የሚል ሰው የታለ? ቁርአን ላይ አካል አይደለም የሚል ሐዲስ ላይ የታለ አካል አይደለም የሚል ብሎ ለተጅሲም የሚሟገትን ሰው ሼኼ ብሎ ዋና በቃ ቁድዋይ ነው ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ኢብኑ አብዱል ወሃብ ኮቴ ኮቴ የሚከተለው ሰው እና እምነቱም የነሱ የዚሁ የኢብኑ ተይሚያና የእሱ አሽባሆች እሱን መሰሎች የነሱ አቂዳ ነው። እንዲህ አይነት ተጅሲምን ልቡ ላይ ይዞ አላሁ ተዓላን ሲፈልግ የሚናገር ሲፈልግ ዝም ቢል እያለ ሲፈልግ የሚወጣ ሲፈልግ የሚወርድ እያለ አላሁ ተዓላን ከፈለገ ነጃሳን ቢነካስ ብሎ የሚናገር ሰው ወልዓያዝ ቢላህ ሸያጢኖች ጋር ቢነካካስ የሚል ሰው አላሁ ተዓላን ቢፈልግ እኮ ትንኝ ክንፍ ላይ እኮ መደላደል እኮ ይችላል፣ ማረፍ ይችላል። ደግሞ ትችሏለች አላህ እንዲያስችላት። ይሄት እንግዲህ አስቀያሚ ንግግር ነው። ያኒ ዓርሽ ላይ ሲቀመጥ መላኢካዎቹ የተሸከሙት ጊዜ ብሎ እንግዲህ እሱ መላኢካዎቹ ዓርሽን ተሸክመው እሱ ከላይ ሆኖ ከብዷቸው ተንበረከኩ የሚል ሰው ነው እንግዲህ በያኑ ተልቢስ ልጃህሚያ ኪታቡ ላይ። ከዚያ በኋላ ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ይህንን በሉ ተባሉና ላ ሐውለ ወላ ቁወተ ኢላ ቢላህ ሲሉ ፈስተቀሉ ቢሂ ቢቁድረቲላህ ያለ ሰውዬ ነው። ችለው ተነሱ አላህን እያለ ነው እንግዲህ አንጠለጠሉት። ወልዓያዙ ቢላህ እንደዛ ብሎ የሚያወራን ሰው ሸይኼ ብሎ ሸይኽ ልእስላም ብሎ የሚከተል ልክ የእሱ አይነት እምነት ያለው ሙሐመድ ብን ዓብዱል ወሃብ የእሱ ተከታዮች ስንል የእሱኑ እምነት ያላቸው ሰዎች ከሆኑ ከነሱ ኋላ መስገድ አይቻልም። ይህ ሁሉም ዓሊም ነው የሚለው ከነሱ ኋላ ሆኑ መስገድ አይቻልም። ለምንድን ነው የሚሰግዱት? ለአላህ ሳይሆን አላህ ብለው ለጠሩት ልባቸው ስላስቀመጡትና ለሳሉት ጅስም ነው። ያ መላኢካዎች የሚያንጠለጥሉት ላ ሐውለ ወላ ቁወተ ኢላ ቢላህ ካሉ ብርግ ብለው የሚያነሱት ከዓርሹ ጋር ለዚያ ያንን ነው አምላክ እያሉ የሚሰግዱለት። ኢማናቸው ትክክል አይደለም፣ ሰላታቸው ትክክል አይደለም። ሚን ሹሩጥ ሲሐቲ ልቁድዋ አንድን ሰው ተከትለ ነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰውዬ ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ ላተሲሑ ልቁድወቱ ይህን ሰውዬ ተከትሎ መስገድ አይቻልም። ሐታ ለው ሰላ ሱመ ተበየነ ለሁ አነሁ ካፊሩን ዩዒዱ ሰላተሁ ደህና ሰው ነው ብሎ ከሰገደ በኋላ ይህ ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን? የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተ ክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ ወልዓያዙ ቢላህ የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር በተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባረገ ቁጥር የሚታየው ያ ነገር ነው። ዓቢዱ ሰነም በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል፣ ይህኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ ላ የኩኑ ሙስሊመን። ስለዚህ እነዚህ አይነት ሰዎችን ተከትለን አንሰግድ። በዚሁ አጋጣሚ ማንሳት ያለብን ነገር አንዳንዱ ግን ዝም ብሎ እነዚህ እንዲህ አይነት በሽታ ያለባቸው ሰዎችም ሆነው መስጂድ ሲሄዱ ሲመላለሱ ቁርአንን በጥሩ ድምፅ ሲቀሩ ሲሐፈዙ ነሻጣቸው ምናቸውን ያይና ደስ ደስ የሚሉት አለ እና ከእነሱ ጋር አብሮ መሄድ አለ። እምነታቸውን አያቅም። ምን አይነት ተውሒድ ነው ያለ ተውሒድ ብሎ የሚቆጥሩት ነገር ምንድን ነው የሚለውን አያቅም። ዝም ብሎ ይከተላቸዋል። እንዲህ አይነቱንም ሰዎች ከውጭ ሲያዩት ይህ ሙሃቢ ይሆናል ከእነሱ ጋር የሚሄዱ ይላሉ።
ግን የነሱን ተውሂድ ብለው ያሉትን ነገር አልያዘም፣ ተሽቢሃቸውን አልያዘም። ስለዚህ ከዚህ አይነቱ ሰው ኋላ ብንሰግድ ምንም ችግር የለውም። የተጅሲም ዓቂዳ የሚያምን ሰው ማመኑን የምናረጋግጥ ሲናገር የምንሰማው ሰውን ግን ተከትለ ነው መስገድ አንችልም። መልካም ዶክተር፣ ሁለተኛው ጥያቄው ምን ይላል? ጁሙዓ ሶላት ወሃብያ ኹጥባውን ቢኸጥበው ሶላቱን ሱፍያ ቢያሰግደው ጁሙዓው ትክክል ይሆናል ወይስ አይሆንም? አይሆንም ነው መልሱ ባጭሩ። አይሆንም ጁሙዓ ትክክል እንዲሆን ላቡደ አን የስቢቀሃ ኹጥበታን። ኹጥበታን ሲባል ሰሒሐተን የግድ ከጁሙዓ በፊት ሁለት ኹጥባዎች መቅደም አለባቸው። ከሹሩጡል ኹጥበተይን መካከል አንዱ ካፊር ሰው ኸጢብ ቢያደርግ አይሆንም። ወሃቢ ሲባል ቅድም እንደጠቀስኩት እምነቱ የእነሱ አይነት እምነት የተጅሲም እምነት በእጁ እያለ ስለ አላህ እያወራ እጁን የሚያነሳ እንግዲህ እጅ አድርጎ እያሰበ ነው ለአላሁ ተዓላ። አላህ ጀሃነም ላይ እግሩን ያስቀምጥባታል እያለ ወልዓያዙ ቢላህ አላህን ቀደም አለው እያለ የሚያስብ እግር አለው ብሎ የሚያስብ እንዲህ አይነቱ ሰው ኹጥባ አድርጎ ኹጥባው ትክክል አይደለም፣ በዚህ አይነት ሰው የኹጥባ እንዴት አድርጎ ነው ጅሙዓ ሞላ የሚባለው? ጅሙዓ ትክክል የሚሆነው ኹጥባ ትክክል ሲሆን ነው። ኹጥባ ሳይኖር ጅሙዓ የለም አይደለም። በዚህ ሰዓት ይህ ሰው እያደረገው ኹጥባ እንደ ኹጥባ አይቆጠርም። ስለዚህ ጅሙዓ የለም። ሱፍይ ሰው ተነስቶ ቢያንስ አርካኑን አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ኡሲኩም ቢተቅዋላህ ብሎ ከዛ በኋላ መሰለን አንድ የቁርአን አያ ቀርቶ ያ አዩሃ ለዚነ አመኑ ተቁላህ መሰለን ወለተንዙር ነፍሱ ማ ቀደመት ሊገድ ከዚያ በኋላ ከፈላዩ ቁጭ ይላል፣ ይነሳና አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ኡሲኩም ቢተቅዋላህ ካለ በኋላ የድዑ ልልሙእሚኒን ወልሙእሚናት ከዚያስ ያሰግድ ከፈለገ። አርካን ልኹጥበተይን ከተገኘ ሱፍዩ ሰውዬ አጠር አድርጎ ቢሆን ኹጥባ አድርጎ ያሰግዳቸው እንጂ የዛ ሰውዬ ኹጥባ አይሆንም። ያው የአሁኑን ሁኔታ እያየ ነው ይመስለኛል የሚጠይቀው። አሁን በየመሳጅዶች ያለው ልክ እንደ ፖለቲካ ፓርቲ አንደኛው ሌላ ነው፣ አንደኛው ሌላ ነው። እንደዚህ አይነት ያለውን ሁኔታ አይቶ ነው ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ የሱፊያው ሐቂቀተን በተለይ ከላይ ያሉት ሰዎች ይህንን ጉዳይ ክብደቱን አለማየታቸው ወይም ደግሞ መዘናጋታቸው ያመጣብን ትልቅ ጣጣ ነው። አንዴ ሲንሸራተቱ ሰውን ለአደጋ አጋለጡት። በጣም በሚያስቀይም መልኩ አንድ የማይሆኑ ነገሮችን አንድ ካላረግናቸው ብለው ተበለሻሹ ነገሮች። አሁን መሳጅዶች ውስጥ እንደምናየው ነው። ከቻሉ እነዛ ዙሁርንም ዓስርንም እኛው መግሪብንም ዒሻንም ሁሌም እኛ እናሰግድ የሚሉ ናቸው። ካልተቻለ ደግሞ ድንገት ሱፍያ የሚባለው ወገን ደግሞ ትንሽ ሀይሎ ከመጣ በቃ አንተ ዙሁር እኛ ደግሞ ዓስር ይላሉ። እንግዲህ ያ ሰው እዛ ይሄ ወሃቢዩ ገብቶ አሰግዳለሁ ሲል ጀማዑ አንድነት ተብሎ አላር ይላል፣ ከኋላው ቆሞ ይሰግዳል። የመጣብን መከራ ከባድ ነው። ሰዎች ቀላል መስሏቸው አይተውት ነበር መጀመር። እናንተ አንድነት አትፈልጉም እንዴ? የሙስሊሙን አንድ መሆን እንዴ? ይህ በነገራችን ላይ ራሱን የቻለ ውይይትና ማብራሪያ የሚፈልግ ነው። ያው ስለተነሳ ያክል ነው፣ ለነካ ነካ ለማድረግ ያክል ነው። ናም ሱብሃነላህ። ወደ ሶስተኛ ጥያቄው ስናልፍ እንዲህ ይላል፣ መስከረም አንድ ቀን ላይ የሚከበረው በዓል ላይ ማረዱ እንዴት ይታያል? ለበዓሉ የታረደውንስ መብላቱ በዓሉንስ ማክበሩ እንዴት ነው? ማለቴ በዓሉ ለክርስቲያኖች ብቻ ተብሎ የተለየ ነው ወይስ እንደ ኢትዮጵያውያን ካላንደር የዘመን መለወጫ ነው? የዘመን መለወጫ ከሆነ እኛ እየተጠቀምንበት ነው። ስለዚህ እንደዛ ከሆነ እኛም ካላንደር ስለሆነ ብናከብረውስ? ይህ ጥያቄ ከዚህ በፊትም ተነስቷል። አጠር አድርገን ለመመለስ ያክል እኛ ሙስሊሞች እንደ ዲን አልኢስላም አገር ሳይለየን
ከለር ቋንቋ ሳይለየን ነቢያችን ዓለይሂ ሰላቱ ወሰላም ለአንድ ሀገር ህዝቦች የተላኩ አይደሉም። የአረብ ካሌንደር የምን ካሌንደር ተብሎ የሚለያዩ አይደሉም። ሁላችንንም ዓም የሚያደርገን ከነቢዩ ጋር የነበሩ ሰዎች ሐበሾችም ነበሩ። ቢላል ሐበሺ ነበሩ፣ ሱሃይብ ሩሚ ነበሩ፣ ሰልማን አልፋሪሲ ነበሩ፣ ሌሎችም እና እሳቸውና በእሳቸው መንሃጅ ላይ የቀጠሉት ሰሓቦቻቸው ወይም ደግሞ ኹለፋዎቻቸው ያስቀምጡልን መንገድ የጋራ መንገዳችን ነው። ስለዚህ ሙስሊሞች አዲስ አመት ብለን እኛ ሙስሊሞች መልካችን ቢለያይ ኢትዮጵያ ብንኖር፣ ሱዳን ብንኖር፣ አሜሪካ ብንኖር፣ ሌላም ሀገር ብንኖር እንደ ሙስሊም ካሌንደር ብለን ምንቆጥረው ሁለፋዎቹ ሰይዱና ዑመር ያስጀመሩበትን የሂጅራ ካሌንደር ብለን እሱን ነው የምናስበው። እንደ አገር ደረጃ ስንመጣ ጭማ አንተ ደብዳቤ ስትጽፍም መቼ ነው ቀኑ የሚባል ነገር ትጽፋለህ። በፈረንጆቹ ሳይሆን በዚሁ በኢትዮጵያ ቆጠረ መጽሐፍ አይቀርም በዚህ ቀን ብለህ ስትጽፍ ያው አገሩ ላይ የታወቀውን የቀን አቆጣጠር ትጠቀማለህ። ጎጂ አይደለም። ወደ በዓል የሚባለው ጋር ስንመጣ ግን ይሄ ቀን ተብሎ እርድ ልናረግ ልናከብረው የሚገባ ቀን ግን አይደለም። ለምንድን ነው ሲባል እኛ ዒድን የምናከብረው አላህ ያላቀው ቀን ስለሆነ ነው። ዒዱል ፊጥርም ዒዱል አድሐም ሌሎችም የሙስሊሞች ዒዶች የሚባሉት የተከበሩ ቀኖች ናቸው፣ ሙዓዘም ናቸውና ኑዓዚሙሃ። ማክበር የሚለው እኮ ይሄ ነው፣ ማላቅና ማክበር ነው። የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ቀንም ኑዓዚሙሁ እናልቀዋለን። ሊአነሁ የውሙ ሙዓዘም ይሄ ግን ለይሰ የውመ ሙዓዘምን ቢሐዲ ዛቲሂ ምን ስለሆነ መስከረም አንድ ስለሆነ፣ ስለዚህ እኛ ሙስሊሞች በዓል ብለን አናከብረው። የኢትዮጵያ ካሌንደር በኢትዮጵያ አቆጣጠር ዛሬ መስከረም አንድ ነው አዲስ ዓመት ጀመረ ብንል ምንም ችግር የለውም። ዋቂዕም ነው ደግሞ በኢትዮጵያ ካሌንደር ዛሬ አዲስ ዓመት ተብሎ ተጀመረ ብንል ምንም ችግር የለውም። ግን ያንን ቀን እንደ ሙዓዘም የሆነ ቀን በዓል አድርገን አይተነው የምናከብርበት ምክንያት የለንም። ለእርድ ማረድም ሆነ ሌላ ነገር አናደርግም። እንደ ሰዎች ለምዶባቸውም ይሰሯሉ ብዙዎቹ። ከዚህ ፊትም እንደተነሳው እንዲያውም ከነሳራ እምነት ጋር ተያያዥነት ያለው ነገር አለ። ሮሚኒስት የሚሉት አለ፣ ዘመነ ዮሐንስ፣ ዘመነ ማርቆስ፣ ዘመነ ምናምን እያሉ ያንዳንዱን ዓመት በየአራት ዓመቱ አዳዲስ ስም የሚያወጡለት እና ቅዱስ ዮሐንስ ብለውም ራሱ ስሙን የሚጠሩበት ሁኔታ አለና ይህ ሁላ ሹቡሃት እያለ እኛ ራሳችን እዛ ውስጥ መንከር የለብንም። በዓል አድርገን አንቆጥረውም ነው አጭሩ። መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ኩልሱም ሙሐመድ ከሐረር አሰላሙ አለይኩም ደህና ናችሁ ወይ ብላለች። ጥያቄ ሶላት ስንሰግድ አፍንጫችንን ማስነካት እንዴት ነው ስጁድ ላይ? ሶላት ስንሰግድ አፍንጫችንን ማስነካት በመዝሀባችን ከሆነ ሱና ነው። ሻፍዒ ማለት ነው ጋሊብ የሆነው ሐበሻ ላይ ሻፍዒ መዝሀብ ነው እና እንደ ሐነፊዎች መዝሀብ ከተካሄደ ያስገድዳሉ አፍንጫ መንካት አለበት የሚለውን ነገር እና ሁሌም እንደሚጠቀሰው ከኺላፍ ለመውጣት ግንባርንም አፍንጫችንንም ማስነካት ተገቢ ነው። አቡ ሐኒፋም ዘንድ ሻፍዒም ዘንድ ማሊክም አሕመድም ሁሉ መዛሂቦች ዘንድ ሶላታችን ትክክል እንዲሆንልን በሻፍዒ መዝሀብ አካሄድ ስንሄድ ግንባራችን ከነካ መሬት አፍንጫችን ባይነካም ሶሐት ሶላ፣ ግን አተም የሚሆነውና የተሻለ የሆነው ግንባራችንም አፍንጫችንንም መሬትን ማስነካት ነው። መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። ከሶብር ከጦር ኃይሎች በ1976 መጨረሻው 76 አሁንም ሰላም አለይኩም። ጥያቄን እንደሚከተለው አቀርባለሁ። አንደኛ ጥያቄ፣ አንዲት ሴት ሸሪዓዊ ምክንያት ሳይኖራት ፍቺ መጠየቅ እንደማይፈቀድላት ሁሉ ወንድስ ያለ ሸሪዓዊ ምክንያት መፍታት ይፈቀድለታል ወይ? ወንድ ያለ ሸሪዓዊ ምክንያት መፍታት ይቻላል ይፈቀድለታል ወይ የሚለው ያው ጠላቅ ያለ ምክንያት ሲሆን መክሩህ ነው የሚሆነው፣ የተጠላ ነው የሚሆነው። ዝም ብሎ ከመሬት ተነስቶ በቃ ለይሰት ሰይአተ ልኹሉቅ ወለይሰት ፋሲቀ ወለይሰት ታሪከተ ሶላህ መሰለን፣ መጥፎ ጸባይ ያላት ጨቃጫቂ፣ አዛ የምታደርገው የምትሳደብ ምን ምትል አይደለችም፣ ጸባዩም ጥሩ ነው። እንዲሁም ደግሞ እንደ
አላህን መታዘዝም እንደዚሁ ታዘዘለች። ሶላት ሆና ትተውም የመሳሰሉ እንዲህ አይነቱ አንድ ሴት ወለም የክራሃ ህቡ ላይ ደግሞ ከራሃ የሚባል ነገር የለውም። ጥላቻ የሚባል ነገር የሚጠላበት ምክንያትም የለውም። ዝም ብሎ ከመሬት ተነስቶ መፍታቱን መክሩህ ነው ይላሉ ዑለማዎች። አንዳንድ ዑለማዎች ግን ሐራም ነው ያሉም አሉ። አንዳንድ ዑለማዎች ምንም አይነት ምክንያት ከሌለ ክልክል ነው ያሉም አሉ። በብዙዎቹ ስንሄድ መክሩህ በሚለው ወይም የተጠላ አብغضوا الحلال عند الله الطلاق በሚለው ሐላል አድርጎት አላህ የጠላው ነገር ጠላቅ ነው ፍቺ ነው ተብሏልና፣ ያው በአንዳንድ ዑለማዎች እንደነ ኢማም አህመድ ያሉ ከበደለውታል ጉዳዩን፣ ሌሎቹ ደግሞ ይጠላል ይላሉ። መክሩህ የሆነ ፍቺ ነው ይላሉ። ግን ያው በእነዚህ አሁን ሐራም አይደለም ይላሉ ማለት ነው። መክሩህ ነው ያሉት ሐራም አይደለም ይላሉ። ምንም እንኳን ምክንያት ባይኖረውም እንኳን ፈጠልቁሁነ ሊዒደትህን ብሏልና ያኒ ሰውየው መፍታት ቢፈልግ ሊፈታ ይችላል የሚል ነው። በዛኛው ከተካሄደ ግን ክልክል ነው የሚል አባባል ስላለ ያኒ ጥንቃቄን ማድረግን የመሰለ ነገር የለም። ወደ ተከታዩ ጥያቄ ስናልፍ በኒካህ ጊዜ የተጠቀሰውን መህር ሳይሰጥ መፍታት ይችላሉ? መፍታት ቢለው ፍቺው ሊከሰት ይችላል። ምክንያት ኖሮት ሊሆን ይችላል የሚፈታት። ስለ መህሩ ለብቻው ነው የምናወራው። መህሩን ካልሰጣት መስጠት አለበት ነው የሚባለው። ያኒ መህሩን በተመለከተ መህር አልሰጠምና መፍታት አይቻልም አይባልም። እና የሚባለው ከፈታት መህሩ እዳ ነው፣ እሱ ላይ የተቀመጠበት እዳ ነው፣ ሊከፍል ግድ ይላል። እሱ ስለፈታትና ስላልፈታት አይደለም፣ ከመሰረቱ የመህር የእሷ ሐቅ ነው። ኢላ ኢዛ ሐሰለ ጠላቁ ቀብለ ዱኹል፣ እሷን ከመገናኘቱ በፊት ተጋቡ፣ ኒካህ አደረጉ፣ ግንኙነት በፍጹም ሳያደረጉ በፊት ከፈታት ኒስፉል መህር ነው የሚገባት። ያንን ግማሹን የመህርን ግማሽ 10,000 ብር ብሏት ቢሆን 5,000 ብር ይሰጣታል። በዚህ መልኩ ነው እና መህርን በተመለከተ ራሱን በቻለ መልኩ ነው የሚጠይቀው። ከፍቺው ጋር የሚያገናኘው ነገር የለም ማለት ነው። ማለት ሐቋ ነው። ሙምኪን ከፍቺው ጋር ይገናኛል የሚባል ነገር ካለ ይሄ ቀብለ ዱኹል ሲሆን በፍቺው ምክንያት ግማሽ የመሆን ነገሮች ያጋጥማል እንጂ አለዚያ የእሷ ሐቅ ነው። ስለፈታት ስላልፈታት አይደለም፣ ይገባታል። ቢፈታትም መስጠት ግዴታ አለበት። መልካም። አሁንም ወደ ተከታዩ ጥያቄዋ ስናልፍ ወላጆቹ ሙርተድ የሆኑበት ሰው ዱዓ ላይ ኺታማቸውን በማሰብ ረቢ ግፊርሊ ወሊወሊዲ የድኪሉሁም ጀነተከ የአርሐም ራሒሚን ማለት ይችላል ወይስ አይችልም አለችና፣ ምናልባት የማይቻል ከሆነ ከዚህ በፊት እንዲህ ብሎ ዱዓ ያደረገ ሰው ምን ማድረግ አለበት? እኛ ኺታማቸውን አናቅም። ምንለው ኺታማቸውን አሳምርላቸው ነው ምንለው። ሪዳ ላይ የወደቁ ሰዎች ከሆኑ ወላጆች ከሆኑ ያረብ የእናት አባቴን ኻቲማ አሳምርልኝ፣ ኻቲማቸውን አሳምረህ ውሰዳቸው፣ በዚህ በተበላሸ ሐል እንዳይሞቱ ብሎ ሰው አላህ ሊለምን ይችላል እንጂ እግፊር ለሁማ ብሎ አሁን ዱዓ አያደርግም። ያኒ ማራቸው አይደለም። ለምን አልአን ሁማ ፊ ሐለት ሪዳ፣ አይ በጥሩ መልኩ ኻቲማቸው አምሮላቸው ሞተው ለዚያ ሐል ነው ዱዓ ማድረገው ካለ ግን አመቻወከው እናንተ አሁን እጅ ላይ ያለ ነገር አይደለምና ምራቸው ብሎ ኻቲማቸው እንዲስተካከል አላህ መለመን ይቻላል እንጂ ቢማ የኩኑ ፊል ሙስተቅበል ተብሎ ወደፊት ኢንሻአላህ ከሆነ በሚል ጀነት አስገባቸው እያለ መለመን አሁን ጀነት አስገባው አይባልም። ወይም አሁን ማረው ተብሎ አሁን አይለመንለትም፣ ሐሉ ሲስተካከል ማረው ተብሎ የሚለመንለት። ስለዚህ ያደረገ ሰው ይህን ከዚህ ፊት አድርግ ያለው ልጅ ሙምኪን ወንድም ይሁን ሴት ጠየቀችን። እንግዲህ ሶብር መርሐባ እንደ ዓቂዳ አይጎዳም። ሙምኪን
ባሉበት ሐል ላይ ሆነው ሞተውም ማራቸው የሚል እንድምታ የለውምና ይሄ ጥያቄ ካፊሮችም ሆነው ሞተውም ማራቸው የሚል ፍላጎት የለም። በሱ አስተሳሰብ ተስተካክለው ሐላቸው አምሮ ነው ከዚያ በጀነት እንዲያስገባቸው የለመንኩ ያለሁት ለምትለው ይሄንን ታዩና ሂዳያ ስጣቸው ሐላቸውን ወደ እስላም እንዲመለሱ ቀልባቸው ወደ እስላም እንዲመለስ አድርግ ብለው መለመን ነው ያለባት። እስካሁን ላለው እንደ አቂዳ አይጎዳም። ከም የተወደዳችሁ እና የተከበራችሁ ተመልካቾቻችን እየተከታተላችሁ የነበረው ጠይቁ መሰናዷችንን ነው። ጠይቁ መሰናዷችን ሁሌም ጁምዓ ምሽት 3 ሰዓት ላይ እና እሁድ ከቀኑ 7 ሰዓት ላይ አዳዲስ ጥያቄዎች የምናስተናግድበት ነው። በተቀሩት ቀናቶች ደግሞ የሚደገሙ ፕሮግራሞች ይሆናሉ ማለት ነው። ጥያቄዎች ካሏችሁ አስተያየቶችም ሊሆን ይችላል ካላችሁ ትቀሰው ቁጥር ልክልን እንችላላችሁ። ለዛሬ ግን የሶብርን ጥያቄ ገና አልጨረስነውም። ቀጣይ ሳምንት ላይ የምንመለስበት ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰግንን ብዙ ቁም ነገሮች እንደወሰዳችሁ ተስፋ እያደረግን እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።